በኢትዮጵያ የእርሻ ምርትን ለማሳደግ ሲባል ጸረ ተባይ ኬሚካሎች በሰፊው ጥቅም ላይ ይውላሉ። የጸረ ተባይ ኬሚካል ተጠቃሚዎች ቁጥር የጨመረ መምጣት የኬሚካል አቀማመጥ አጠቃቀምና አወጋገድ የተጠቃሚዎችን ብቁ ግንዛቤ ይጠይቃል። ይህንን መሰረት በማድረግ በተሰራው ስራ የአርሶ አደሩ የጸረ ተባይ ኬሚካል አጠቃቀም ከጊዜ ወደ ጊዜ እየተሻሻለ መምጣቱ ተጠቁሟል። ይህም ምርትና ምርታማነት እንዲጨምር ማድረጉን የተገለጸው የጸረ ተባይ አጠቃቀም እንደ መጠን ከሆነ ከሌላው ሀገር ጋር አሁንም ስናየው ዝቅተኛ ነው። ግን ባለፉት ዓመታት እየጨመረ ነው የመጣው። በተለይ ከአረም ጋር ተያይዞ ከተባይ ትልልቅ ተባዮች እዛ ሀገር ውስጥ እየተከሰቱ ነው። ተዛማጅ የሆኑ እንዳንበጣ፣ ግሪሳ ወፍ ያሉት ይመጣሉ። ተምቻ አለ። ሌሎች ደግሞ መደበኛ የሚባሉትም እንደዚሁ እንደ ዋጋ አይነቶቹ ስንዴ ላይ ምርቱ እየሰፋ ሲሄድ፣ ግብርናው እያደገ ሲሄድ ግባትም በዚያ መጠን እየጨመረ ነው ያለው። የጸረ ተባይ ኬሚካል አጠቃቀም ላይ መሻሻሎች ቢኖሩም ምርታማነት ከዚህ በበለጠ ያድግ ዘንድ አጠቃቀሙ ላይ የሚስተዋሉ ክፍተቶችን ለመሙላት ተጨማሪ ስራዎች እንደሚያስፈልጉ ባለሙያዎች ያነሳሉ። አንዱ ጋፕ እንግዲህ አርሶ አደሩ እላው ላይ የተለጠፈውን የኬሚካል አይነት የማንበብ ችግር አንዱ ይኖራል። ግን ይህንን ለመከላከል የልማት ጣቢያ ሰራተኞች በተገኙበት ቦታ ላይ በእነሱ አማካኝነት ኬሚካሉ ለየትኛው በሽታ ወይም ነፍሳት ተባይ የሚለውን ነገር እንዲለዩ የማድረግ ሁኔታ እየተሰራ ነው ያለው። በህገወጥ መንገድ የሚገባ አለ። የገባው በህጋዊ መንገድ የገባው ደግሞ ተመዝግቦ ጥቅም ላይ ይዋል ሲባል ከንግዱ ሰንሰለት ጀምሮ አዳልትሬሽን ወይም ህገወጥ በሆነ መንገድ የመጠቀም ነገር አለ። አርሶ አደሩ በተለይ በጣም ዋናው የግብርናው ዋልታ የሆነው አርሶ አደር በባዶ እጁ በባዶ እግሩ የሚረጨው በአፉ እየገባ ነው የሚረጨው። ይሄ ሳያውቀው ክሮኒክ በሆነ መንገድ እየቆየ ሊገል የሚችል አንዳንዱም በቀጥታም ፖይዝን አድርጎ ሊገል የሚችል ሁኔታ ያለና ትልቁ ሹዌ ነው። አሁን በአጠቃቀሙ ዙሪያ በአርሶ አደሩ ዘንድ ያለው ግንዛቤ መጠነኛ መሻሻል ቢስተዋልም በፍላጎት ልክ ለመጠቀም በኢትዮጵያ አገልግሎት ላይ የሚውሉ የጸረ ተባይ ኬሚካሎች ወደ ሀገር ለማስገባት የውጭ ምንዛሬ ፈተና ሆኗል ተብሏል። የተመዘገቡ ኬሚካሎች አሉ አርሶ አደሩ ሊጠቀምባቸው የሚችሉ፣ እነሱን ለማስገባት ደግሞ ከፍተኛ የሆነ የፎሬን ከረንሲ እጥረት አለ አገራችን ላይ አሁን ያለው በሁሉም ሴክተር ቢሆንም። ነገር ግን ግብርናው የሀገራችን ትልቅ ኢኮኖሚ ዋልታ እንደመሆኑ መጠን የመንግስት ባለድርሻ አካላት ለዚህ ሴክተር ከፍተኛ የሆነ ትኩረትን በመስጠት ለአስመጮች አሁን የመንግስት አስመጮች አሉ ድርጅቶች፣ ነገር ግን ለፕራይቬት ሴክተሩም ደግሞ የሚያስመጣበትን ምቹ ሁኔታ መፍጠር በተለይ በፎሬን ከረንሲ ያለውን ቢፈታ የእኛ ማህበር አባላት አስመጮቹ ማለት ነው ለአርሶ አደሩ በተመጣጣኝ ዋጋ በተፈለገው ጊዜ ማቅረብ የሚችሉበት ሁኔታ አለ። ነገር ግን እሱ በጣም ትልቅ ከፍተኛ የሆነ ችግር እየፈጠረ ነው ያለው ማለት ነው። ጸረ ተባይ ኬሚካል በግብርናው ዘርፍ በሰፊው ከመዋሉ ጋር ተያይዞ ቁጥጥሩና ግንዛቤ ማስጨበጡ ላይ በተቀናጀ መልኩ ሰፊ ስራ መስራት እንዳለበት ተነግሯል። አርሶ አደሩ አሁን በአሁኑ ሰዓት ጸረ ተባዮችን በሚጠቀምበት ጊዜ ከፍተኛ የሆነ ያለመረዳት በአደገኛ ኬሚካል ጋር እየሰሩ እንደሆነ ያለመረዳት ነገር አለ። እሱ ላይ እንደ መንግስትም እንደ ፕራይቬት ሴክተርም ከፍተኛ የሆነ የተቀናጀ ስራ ይጠይቃል።